ለሁላችንም በዓለም ላይ ወይም ደግሞ በሀገራችን ምን እንዲኖር ትፈልጋላችሁ የሚል ተመሳሳይ ጥያቄ ቢቀርብልን ከምላሾቻችን መካከል አብዛኞቻችን ወይንም ሁላችንም ከሚያስማሙ ነገሮች መካከል ዋናዎቹ ፍቅርና ሰላም ይገኙበታል። እነዚህን ሁላችንም ጋር ያሉ ነገሮችን ግን ባለማስተዋልና ጠፍተዋል የሉም በሚል ጭንቅላታችንን የተቆጣጠሩት ክፉ ሐሳቦች ብቻ በመሆናቸው ነው በመልካሙ ፋንታ መጥፎ የገጠመን ያለው ይላሉ የዛሬዎቹ እንግዶቻችን። እነሱ እንደሚሉት የሁሉም ነገር መነሻ ሐሳብ በመሆኑ ኑ ሁላችንም በጎ ነገሮችን ብቻ ብናስብ በጎ ይሆናል። ምክንያቱም ሐሳብ የመቀየር የመፍጠርና የመለወጥ አቅም እንዳለው በልምድና በጥናት የተረጋገጠ መሆኑን አስረግጠው ይናገራሉ። እኛም ውብት ያረጋል ከወጣቶቹ ጋር ያደረገችውን ቆይታ ነው ለዛሬ በሁለተኛው የትኩረት ርዕሰ ጉዳይነት ያዝነው እንደሚከተለው አሰናድተዋለች። እንደ አውሮፓውያን አቆጣጠር በ1980ዎቹ በአሜሪካዋ ካሊፎርኒያ ግዛት ለረጅም ጊዜያት ዝናብ ጠብ አይደል በማለቱ በተከሰተው ድርቅ ሰዎች ተቸገሩ። እንስሳቶች የሚጠጡት ውሃ አጥተው ሞቱ። በሁሉም ቦታዎች ያሉ የውሃ ክምችቶች ያለቁ ነበር። እናም ባገሬው ሰው ስጋት ነገሰ። ታዲያ ሁለት ሰዎች ቁጭ ብለው መከሩና ዝም ብለን ይሄን ችግር ከምናይ ለሰው ስለውሃ አጠቃቀም ግንዛቤ ለመስጠት እንቅስቃሴ እናድርግ ብለው አሰቡ። ያሳብ ግን የሁለቱ ብቻ እንዲሆን አልፈለጉም ድፍን የካሊፎርኒያ ሰው እንዲጋራቸው እንጂ። እናም በፈረንጃፍ ቋንቋቸው ቲንክሬን ወይም ስለ ዝናብ አስብ ሲሉ በወረቀት ጻፉና ከነበሩበት ከደቡብ ካሊፎርኒያ ክፍል ተነስተው ወደ ከተማውና ወደ ሰሜኑ የካሊፎርኒያ ክልል የሄን ጽሁፍ በመኪናቸው ውስጥ ሆነው በአጠገባቸው ለሚያልፉ ሰዎች ያሳዩ መሄድ ጀመሩ። የሄን ጽሁፍ የሚያዩ ሰዎችም ስሜቱ እየተጋባባቸው ነበር። እናም ለብዙዎች ሐሳባቸውን ያጋሩ ወደ ማዘጋጃ ቤት አመሩ። ወደዛ ያመሩበት ምክንያትም ይሄን እንቅስቃሴ ለማድረግ ፍቃድ ለመጠየቅ ነበር። ጥያቄያቸውን አቅርበው ከንቲባዋን በማሳመን ፍቃዱን አግኝተው ሲወጡ ግን ያገኙትን የእንቅስቃሴ ፍቃድ ሳይጠቀሙበት እንቅስቃሴያቸውንም ሳይጀምሩ በአገረ ግዛቱ በሜትሮሎጂ ያልተተነበየ ወቅቱም ያልነበረ ዶፍ ዝናብ ዘነበ። እንግዲህ የጊዜ ካለፈ በኋላ ነው ሳይንቲስቶች ይሄንንና ሌሎች ተመሳሳይ አጋጣሚዎችን መርምረው ሐሳብ ነገሮችን የመለወጥ የመቀየርና የመፍጠር ኃይል እንዳለው ያረጋገጡት። እነዚህ የዛሬዎቹ እንግዳዎቻችን ደግሞ በዚህ ታሪክ መነሾነት በራሳቸው ገጠመኞች በልማድና በሳይንስ ተመርኩዘው በተደጋጋሚ የምናስበው ነገር የማይሆንበት ምንም ምክንያት የለም። እናም ሁላችንም ፍቅር፣ ሰላም መትረፍረፍ ያስፈልገናል። ስለዚህ እነዚህን የሚያስፈልጉን ነገሮች ደጋግመን እናስብ ይሆናሉ ይሉናል። ሐሳብ ለበጎም ተጠቀምንበት ለመጥፎም ተጠቀምንበት ይሰራል። አንድ ሐሳብ መኖሩንም የሐሳብን አቅም አወቅንም አላወቅንም ይሰራል። ልክ የመሬት ግራቪቲ ወይም መሬት ስበት መኖሩን የማያቀንንም ሰው የሚያቀንንም ሰው እኩል እንደሚስበው እኩል እንደሚጥለው እንደዚሁ ነው። እንዴት አድርገን ነው ይሄንን ሐሳብ መጠቀም ያለብን የሚለውን ስንተክል ሰዎች አሃ ብለው ማሰብ ሲጀምሩ ከጎረቤታቸው ጋር ከራሳቸው ጋር ከቤተሰባቸው ጋር ከሀገራቸው ጋር ፍቅር ሰላም መትረፍረፍን ኢምፕረስ ያደረጉ ይወዳሉ። እሱ ላይ ያተኮሩ ይወዳሉ። ስለዚህ ውጤቱ የሚቀጥል ነው የሚሆነው። ደስ የሚለው የዚህ ሐሳብ አጥንቱ ወይም ግንዱ ልፋት የሚጠይቅ ነገር አይደለም። ምክንያቱም ማሰብ ለእያንዳንዳችን የተሰጠን ክህሎት ስለሆነ ማለት ነው። የተለያዩ የአካል ጉዳቶች በተለያየ ጊዜ ሊያጋጥሙን ይችላሉ። ማሰብ ግን መቆም አይችልም። ማሰብ የሚቆመው የሰው ልጅ ከዚህ ምድር በህይወት ሲለይ ብቻ ነው። ስለዚህ ማሰብ ካላቆመ የምናስበው ነገር በተሰጠን እድሜ ውስጥ ለምን መልካም አይሆንም ነው። አሁን እዚህ ውስጥ ያለው ሐሳብ መልካም የሆነ ብቻ ነው። በተጨማሪም ከዚህ ቀደም በሳይንስ አንድ ነገር በጉስ ካልታየ ካልተነካ ወይም ካልተመተረ የለም የሚል ፍልስፍና ነበር። አሁን ላይ የተደረሰበትና ኳንተም ፊዚክስ የሚባለው ሳይንስ ግን የሚታየውን ነገር የሚያዘውና እንዲንቀሳቀስ ወይም ባህሪውን እንዲቀይር የሚያደርገው የማይታይ አካል እንዳለና እሱም ሐሳብ እንደሆነ ሐሳብ ደግሞ የመቀየር የመፍጠርና የመለወጥ አቅም እንዳለው በተለያዩ ጥናቶች መረጋገጡን ይጠቁማሉ። ይህ ለብዙዎች እውነት የማይመስል ቢሆንም ግን ላብነት በቀን ከቀን ውሏችን የሚያጋጥሙንን ነገሮች እናስተውላቸው ይላሉ። እንዲኖረን የምንፈልገው መኪና ሲኖር ከተማው በሙሉ በዛ መኪና አይነት ይሞላል። ነፍሰ ጡር ሴት በመንገዷ እልፍ ነፍሰ ጡሮችን ታያለች። ሌላም ሌላም። ይሄ እንዳለ ሆኖ ግን ሁሌም የምንላቸውና የሚሆኑ ነገሮችንም ላብነት ያነሳሉ። ሳስብሽ እኮ ነበረ መጣሽ ይባላል ግን አናስተውለው። በጣም እኮ የሚገርመው ያሰብኩሽ ነበረ ትላንት ሳስብሽ ከሰሞኑን አይኔ ላይ ነበርሽ አሁን ዛሬ አስቤህ ነበር ምናምን እንላለን። እሱ ነው አሁን የምንኖረውና እንደ እንትን ይሞክሯት እስቲ ከዛሬ ጀምረው ትንሽ ነገር ያስቡና
ዝም ብሎ እሱ ላይ ሲቆዩ ውጤቱን ያገኙታል። የፈሩት ይደርሳል የጠሉት ይወርሳል ይባላልና ይሄ ምን ማለት ነው? አንድ ነገር ስንፈራው ደግመን እናስበው እሱ ነው። ያ ነገር እንዳይደርስብን ይሆናል ምንፈራው። ይሄ ነገር እንዳይመጣ ይሆናል ምንፈራው። ነገር ግን አይምሮአችን ውስጥ ቀንም ለሊትም እሱን ከሆነ እናስበው የሚሆነው ነገር የምንፈልገው ሳይሆን የምናስበው ነው። ስለዚህ የፈራነው ነገር ይደርሳል። የጠላነውም እንደዛው እንዳይወርሰን ያለው ነገር ደጋግመን ከመሳባችን የተነሳ ያ ነገር ግዝፈት ዓለሙ ላይ አካል ሰርቶ የሚወርሰን እሱ ነው የሚሆነው። ስለዚህ እንዴት አድርገን ነው ማሰብ ያለብን የሚለውንም መጠንቀቅ አለብን። ታንተ ልጅ ክፉ ነገር አትናገር፣ አፍህ መልካም ነገር ይናገር። እስቲ መልካም ነገር አስብ። እኔ ልጅ ይላሉ እኔ ቤተሰቦች በጣም ብዙ ጊዜ ይሉታል ይሄንና መልካም ነገር ባሰብን ቁጥር የሚሆነው መልካም ነገር ነው። ስልክ አሁን ስደውል አንቺ ጋራ ሌላ ሰው ጋራ አይጠራም። አንቺን ስልክ ዳያል ካረኩኝ በትክክል አንቺ ጋር ነው የሚጠራው። ሌላ ሰው ጋራ ከጠራ ስልኩ ቁጥሩ ልክ አይደለም ማለት ነው። ስለዚህ ሰላም ጋር ሰው እንዲጠራ ማድረግ ነው። ሰላምን እንዲጠራ ማድረግ ነው። ፍቅርን እንዲጠራ ማድረግ ነው። እዛ ላይ መደወል ማለት ነው። አንዴ ቆም ብለን አሁን ላይ ብዙዎቻችን ስንገናኝ የምናወራቸውን ወሬዎች እናስባቸው። ሰው ሁሉ ቋውሬ ሆነ። በዚህ ኑሮ ውድነት ከወራት በኋላ እንጃለን። በዛ ላይ የበሽታው መብዛት ሌብነቱስ ቢሆን ጥላችንን ላናምን እኮ ነው። እንዲህ ያሉ ብዙ መጥፎ ሐሳቦች፣ መጥፎ ወሬዎች፣ መጥፎ ጥበቃዎች እየተቆጣጠሩን ነው። ታዲያ እነዚህን እንግዶቻችን የሚሏቸውና ሁላችንም የምንፈልጋቸውን የሰላም የፍቅር የመትረፍረፍ ሐሳቦች ስላሰብናቸው ብቻ ይመጣሉ ወይ በለላነሳ ነውም ተከታዩን ብለውናል። ሐሳባቸው ላይ ላላቸው ይጨመርላቸዋል። መልካም ነገርን ደግ የሆነ ነገርን የሚያስቡ ሰዎች በየትኛውም ሃይማኖት በየትኛውም ኢኮኖሚካል ኮንሰፕት ወይም ደግሞ የትኛውም ዓለማዊ ሐሳብ ውስጥ ብትሄጂ መልካም ነገር የሚያስቡ ሰዎች የሚጨመርላቸው መልካም ነገር ነው የሚሆነው። ያኛውንም ተቃራኒውን የሚያስቡ ሰዎች ደግሞ እንደዛው ነው የሚሆነው። ይሄንን ራሳችንን መፈተሽ ያስፈልጋል። ወደ ዝርዝሩ ስንገባ ነው ብዙ ሰው የሚጠፋው። በዝርዝሩ ውስጥ ነው ብዙ ሰው ሐሳቡ ወደ ሌላ ዳይቨርት የሚያደርገው። ዝርዝሩ ላይ አይደለም አሁን ማተኮር ያለብን። ብዙ ጊዜም ምን ፈልገውን ሳይሆን የሚሆነው ቀደም እንዳልኩት ምናስበው ነው ያልኩትና እሱን ለማድረግ በመንገባባቸው መንገዶች ነው የምንጠፋው። ግን ትኩረታችን አሁንም እዛ ላይ ከሆነ ፕሮሰሱን ሳንጀምረው ትኩረታችን እሱ ላይ ከሆነ ትኩረታችን እይታችን እሱ ላይ ከሆነ ከመጀመሪያው እስከ መጨረሻው እሱ ከሆነ ስሜታችን ይቀየራል፣ ውሏችን አዋላችን ይቀየራል፣ በሀገር ደረጃ ስናስበው የሀገራችንን ሁኔታም ይቀየራል። ስለዚህ የሁሉም ሐሳብ ነው። አዎ ልክ ነው። ግን ትኩረት ማድረግ ያለብን ዝርዝሩ ጉዳይ ላይ ሳይሆን እንዴት የሚለው ነገር ላይ ሳይሆን መጀመሪያ ላይ እንልመድ። ምን በማሰብ አንድ ነገር ላይ ትኩረት በማድረግ እናስብ። ቅድም የዘረዘርኳቸው ሰላም፣ ፍቅር፣ መትረፍረፍ ላይ ትኩረት አድርገን ሁላችንም ስናስብ ያኔ ብሔር የለም እዛ ላይ፣ ያኔ ቋንቋ የለም እዛ ላይ፣ ያኔ ሃይማኖት የለም። ሁሉንም አንድ የሚያደርጉ ነገሮች እነዚህ ናቸው። እነዚህ ላይ ትኩረት ስናደርግ ሁሉም እዛ ላይ ኢምፕረስ ያደርግ የሚፈጠረው ነገር በተለያየ መንገድ ይገለጻል። ብርሃን አለመኖር ነው እንጂ ጨለማ ጨለማ ብቻውን ጨለማ ስላልን አይደለም። ግን ብርሃኑ ሲጠፋ ነው ጨለማ የሚመጣው። ስለዚህኛ ብርሃን ላይ ትኩረት ካደረግን ብርሃን ብቻ የማየት በብርሃን ብቻ የመጠቀም አቅማችንን እናወጣዋለን ማለት ነው። ስለዚህ ንጽጽር ሳይሆን እይታችን ይሄኛውን ካላየ ክፍተቱን ያያል። ባዶ የሚባል ነገር የለም። ወይሄኛውን ታያለሽ፣ ወይሄኛውን ታያለሽ። ስለዚህ ምን ፈልገው ጥሩ ምንለውን ወይም ምን ወደውን ምን መኘውን ነው። ግን ምናየው ደግሞ ማንፈልገውን እና ማንወደውን ነገር ነው ምናየው። ያ የሆነው ምንፈልገው ላይ ስለማንቆይ ነው። ምንፈልገው ላይ አስተሳሰባችን ስለማይቆይ ነው። ምክንያቱም የእሳቢያችን ውጤት ነው። ሁሉ ነገር የእሳቢያ ውጤት ነው። በተለያዩ አጋጣሚዎች ስለ ፍቅር ይነገራል። ነገር ግን ሲነገር ፎርማት የሚደረገው ወይም ቅርጽ የሚይዘው ፍቅር በመጉደሉ የጎደሉ ነገሮች ያጣናቸው ነገሮች ላይ ነው ትኩረት የሚደረገው። እና ምን ይሆናል? እነዛው ነገሮች ናቸው አይምሮ ውስጥ የሚቀረጹት፣ የሰሚውም ውስጥ የሚቀረጹት እነዛው ናቸው። ስለ ኑሮ ውድነትም ተመሳሳይ ነው። ኑሮ ውድ የሆነበትን ምክንያት ባለሙያዎቻችን፣ የኢኮኖሚ ባለሙያዎቻችን ይተነትናሉ። ስለዚህ ኑሮ ውድነቱ ያመጣው ተጽዕኖ ሲባል ሲወራ እዛ ላይ ኢንፈሳይዝ ስለሚደረግ ሰው ላይ መትረፍረፍ ሳይሆን ያለው የሚቀረው እዚህ ጋር የጎደለው ነገር ነው። ስለዚህ አስተሳሰባችንን እንቀይረው ነው ዋናው የዚህ የኛ ዓላማ። ስለዚህ የዛሬዎቹን የዚህን ሐሳብ አመንጭ እንግዶቻችንና ሐሳባቸውን የተጋሯቸው በመቶዎች የሚቆጠሩ በተለያየ ደረጃ ላይ ያሉ ግለሰቦች ከዚህ በኋላ ስናስባቸው የኖርናቸውን አሉታዊ ነገሮች ሁሉ ትተን የዘነጋናቸውን በጎ ነገሮች በማሰብ በጎ ሆኖልን ደስ ይበለን፣ ኢትዮጵያችንን ፈገግ እናሰኛት ይላሉ።
ይህንን ሀሳብ መስማት ከሰማንበት ቅጽበት ጀምሮ ይህንኑ በማሰብና ለሌሎች በማጋራት ያሰብነውን እናገኝ ሀሳባቸው ሲሆን በጋራ ለማሰብ እንደመነሻ እንዲሆነን ግን ሰኔ 6 ቀን 2013 ዓ.ም ተምራትን ሁላችንም ስለ ሰላም ስለ ፍቅር ስለ መትረፍረፍ ብቻ የምናቀነቀንበት በእለቱ ለራሳችን የምናስበውም ሆነ ለሰዎች የምናካፍለው መልካሙን ብቻ እንዲሆን ቀኑን መርጠናል ይሄን ለማድረግም ሰውነት ብቻ ይበቃልና ሐሳባችንን ተቀላቀሉ ይላሉ። የዚህ ሐሳብ መነሻው ሰውነት ነው። ሰው መሆን። ሰው መሆን ደግሞ ሁላችንንም በአንድ ካታጎሪ ውስጥ ይተቀልለናል። ምክንያቱም ይሄንን ነገር ማየት የሚችሉት ሰዎች ናቸው፣ ማዳመጥ የሚችሉት ሰዎች ናቸው። ሰዎች ደግሞ ማየት እንዲችሉና ማዳመጥ እንዲችሉ ተደርገው ከተፈጠሩ ያዳመጡትና ያዩት ነገር በአይምሯቸው ውስጥ ይቀረጻል፣ በአይምሯቸው ውስጥ የተቀረጸው ነገር ያስቡታል። ስለዚህ እንዲያስቡት ፈልገን ወደዚህ ሚዲያ ስንመጣ እኛ ከኋላችን የሆነ ድርጅት የሆነ ተቋም ወይም ደግሞ ኃላፊነቱን የሚወስድ ምንም አይነት ተቋም ኖሮ አይደለም። የሰው ሐሳብ ስለሆነ እንደ ሰው ሐሳቡ ራሱን ችሎ ቆሞ ነው ያገናኘን። በፊታችን ሰኔ 6 አንድ ትልቅ አገራዊ የሆነ እንቅስቃሴ ያስበናል። ያ እንቅስቃሴ ምንድነው? በሁሉም ክልሎች በሁሉም የሃይማኖት ተከታዮች ስለነዚህ ነገሮች ቀድም ባልኩት መንገድ በተቻለ መጠን አጉልተን እንድናስብ የሚያደርግ እንቅስቃሴ እያደረግን ነው። ዩኒቨርሲቲዎቻችን ተማሪዎች እንደዚህ እንዲያደርጉ እያሰብን ነው፣ እየሰራን ነው። እሱ ፕሮሰሱ ተጀምሯል። በጣም ደስ የሚል ውጤቶች እያገኘን ነው። ሶሻል ሚዲያ ላይ እንዳልኩት አዲስ ካምፔን ጀምረናል፣ አንድ ቻሌንጅ ጀምረናል። ያን ቻሌንጅ ይፋ እናደርጋለን። ስለዚህ ብዙ ሰው ወዴት እንዲመጣ ነው? ወደዚህ ወደ ፍቅር፣ ወደ ሰላም እና ወደ መትረፍረፍ ሐሳብ እንዲመጣ ነው። የእንቅስቃሴያችን ዋናው መሪ ቃል ፈገግ በይ ሀገሬ ነው። ሀገራችን ፈገግ ስትል ማየት ሁሉም ሰው ይፈልጋል። ምክንያቱም ሀገራችን ዲዘርቭ ታረጋለች። ፍቅሩን መትረፍረፉን የዛን ቀን ሁሉ ሰው በተሰማረበት ሲያየው የዛ ቀን ብቻ አይሆንም ማለት ያ ቀን መጀመሪያው ይሆናል። ከዛ እንደ ይቀምሰዋል። ይሄን ነገር መቅመስ ሲጀምር ሰው ከዚህ መውጣት አይፈልግም። ምክንያቱም ውጤቱን በየቀኑ በህይወቱ እየተገበረው ነው የሚሄደው። ለጥናት ወይም ደግሞ የዛን ቀን ተለማምደን እንደ ወሬ የሚያልፍ ነገር አይደለም። ልክ ይሄንን ስትይ ትኖሪዋለሽ፣ ያንን ደስታ፣ ያንን ፍቅር፣ ያንን መትረፍረፍ፣ ፈገግ ያለችውን አገር የምትመለከቻታለሽ። የዛን ጊዜ በቃ እንዴት ነው ወደዚህ የምትመለሹ? ይሄንን በየቀኑ እየተለማመድን እንሄዳለን። ያንን መትረፍረፍ፣ ሰላምን፣ ፍቅርን በፍጥነት የምናይበት ቀን። ስለዚህ ሰኔ 6ን ስናስባት ዜናዎቻችን ከጠዋት አንስቶ እስከ ምሽት ድረስ የሚያወሩት ስለ አባይ መገደብ ነው፣ ስለ ሀገራችን ሰላማዊነት ነው፣ ስለ እያንዳንዳችን ፍቅር መሆን ነው። በጣም የምንወዳቸውና የምናከብራቸው ሰዎች ዛሬም ሲሳካላቸው ነው። ስለ ኢትዮጵያ ዓለም በሚገርምና በሚደንቅ ሁኔታ ሲያወራ ነው። ፍቅር የበዛባት፣ ሰላም የነገሰባት፣ ሁሉ የተትረፈረፈባት ኢትዮጵያን የእናቶቻችንን፣ የአባቶቻችንን፣ የእህት የወንድሞቻችንን፣ የትዳር አጋሮቻችንን፣ የልጆቻችንን የፈካ ፈገግታ ለማየት የማይፈልግ ማን አለ ሲሉ የሚጠይቁት ባለ ሀሳቦቹ መልሳችሁ ማንም ከሆነ ሀሳባችሁ እዚሁ ላይ ይክረም ሲሉ ጥሪያቸውን ያቀርባሉ። እናም ሀሳቡን መጋራትና ለሌሎችም ማጋራት መልካሙን ብቻ ማሰብ መለማመድ አንድም እንግዶቻችን እንደገለጹት የተባለውን ውጤት ያመጣ ይሆናል፣ አንድም ለውስጣችን ሰላምና ረፍት ይሰጣል። ሙቅ ለጉንፋን እግረ መንገድ ለሆድ እንዲሉ አበው። ሰላም ሰላም ባለ ዙሪያ ሁሉ ለሰው ዘርባሉ።